ነጃት እንድትሞት ነጃት ክፉ ነገር እንዲያጋጥማት ፈረዳችሁ በቃ አለ። እንደዚህ አይነት ቪዲዮ በጣም ብዙዎቻችሁ ሰርታችኋል። የእስልምና እምነት ተከታይ ቪዲዮ ሲሰሩ እዛ ስር ኮሜንት ገብታችሁ የክርስትና እምነት ተከታይ ሆናችሁ ጫካይ ናችሁ አረመኔ ገዳይ ናችሁ ብላችሁ ኮሜንት የምትሰጡ ልጆች ምን ሆናችኋል? ግን እቺ ልጅ ላይ ያባባሳችሁ ነው እንጂ እኮ ያላችሁት የሷን ነገር እየቀነሳችሁላት አይደለም። በእርግጥ ልጅቷ አትገደልም። ምክንያቱም ከሁለት ወር በፊትም የሆነ ልጅ የረሱልን ባለቤት ተናግሮ 5 አመት ነው የተፈረደበት ሴትዮዋ እንደነገረችኝ አባንድነን ብሏል የሚለውን ብቻ ነው መታቆት። ዘሌዋውያን 20:15 ላይ ማንዳቸውም ሰው ከእንስሳ ጋር ቢተኛ ፈጽሞ ይገደል እንስሳይቱም ትገደል። እንግዲህ ከዚህ በላይ ጭካኔ የለም እውነት ለመናገር። በመቀጠል ደግሞ አቅም የለውም ወይ ጌታችሁ ላላችሁት የእናንተ ጌታ አቅም ስለሌለው ነው። ዘሌዋውያን 24:16 ላይ የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ የእግዚአብሔርን ስም በሰደበ ጊዜ ይገደል ይላል። አቅም ስለሌለው ነው ግደሉ ያላችሁ። እኔ እኮ ግርም የሚለኝ አንድ ሰው ሃይማኖቱ የሚያዘውን ነገር መተግበር ቢያቅተው ምን እንደሚል ውስጡ ገብቶ ማንበብ ያቅተዋል እንዴ? ዘጸአት 21:17 እና ዘሌዋውያን 29 ላይ አንድ ሰው እናት አባቱን ቢሰድብ እንደሚገደል ያዛል። እንግዲህ እናትና አባትን የሰደበ ሰው ትገላላችሁ ማለት ነው። ድጋይ ወጣች የተለያየ ቪዲዮ የምትሰራው የምትናገረው ነገር እኔ ቪዲዮን አሰማችኋለሁ፣ ግን ቪዲዮን በመሀል የምትናገረው ቃላቶችን መቁረጥ አለብኝ ማለት ፒፕ እያረኩ አሰማችኋለሁ። ለምን ትንሽ ይከብዳል፣ በጣም ይከብዳል። ወላሂ ላዚም አንድ ስትሬት እንገራችሁ ለነጁ ማለት ነው። የማታውቁ ሰዎች ካላችሁ እቺ ልጅ የውጮቹን ስታይል ኮፒ አደርጋለሁ፣ አራዳ ሆናለሁ፣ በቃ እኔ አዋቂ ነኝ፣ ሙር ነኝ እያለ ራሷን ስለምታስብ 3-4 ወንዶችን እየጋበዘች ለሴክስ ከአንድ ክላስ ተዘግታ 3-4 ወንዶች በአንድ ጊዜ ማለት የተፈራረቀን በአንድ ጊዜ እቺ ልጅ ግንኙነት እያደረጉ አስፍተዋታል። አካሏን ሁሉም ነገር ስፍት ታደርገውታል። የምትናገረው ነገር አታውቅም፣ ለቃል ሁሉ ነገር ለቋም በቃ ቱሻ ለባባሪ እናማ ማለት ነው። እሺ እሺ ይሄኒ በዚህ በጣም ታግዱ ማለት ባሌ ቋም ትልቅ የነበረና ፍታኛል እኮ አላህ። ከተሳሳቾቹ ግን በላጩ ቶሎ ብሎ የሚመለሰው ነው፣ ከስተቱ የሚመለሰው ነው ብለው ከስተቶቻችን ቶሎ እንድንመለስ በሩን ይጠቁሙናል፣ ቶሎ ተመለሱ ይሉናል። ስለዚህ የሰው ልጆች ስለ ሰላም አለይኩም። አንዳንድ ክርስቲያኖች ለልጅቷ ያዘናችሁ መስላችሁ እስልምና ለመውጋት የምትሄዱበትን አካሄድ ግልጽ ነው፣ ብትቆጠቡ የተሻለ ይመስለኛል። ምክንያቱም ይህ የሃይማኖት ጉዳይ ስለሆነ ማለት ነው። እናንተ ጨካኝ እስልምናችሁ ጭካኔ ነው የሚያስተምራችሁ፣ ለአረቦች አሳልፋችሁ ትሰጣላችሁ እንደምትገደል እያወቃችሁ ለምትሉት ለሰደበችው ስድብ ተገቢውን የሆነ ቅጣት ማግኘት አለባት። በቃ እውነታው ያ ነው። ሰው ዝም ብሎ ሰው ላይ ቁጥጥ ማለት ይፈልጋል። እኔ በጣም ስልክ ውሎዬን አዳሬን ማለት ነው ስልኬ ሊፈነዳ እኔ ጋር እስኪ ያያችሁባትን አንድ ቀን እንኳን ንገሩ። የዛሬ አመት አንድ ቀን አድራለች እኔ ጋር። እቃወማለሁ። እዚህ ማስተላለፍ የምፈልገው እህት ወንድሞቼ ክርስቲያኖች ጣልቃ ባስገቡ ደስ ይለኛል። እንግዲህ መወሰን ያለባቸው ሙስሊሞች ናቸው ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች እንዲያውም ክርስቲያን ወገኖቻችን ሰላም ናችሁ? እንዴት ናችሁ? ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ። ትናንትና በሰራሁት ቪዲዮ ላይ በጣም ብዙ ኮሜንት መጥቷል። አብዛኛውን ኮሜንት ነው መልስ አልቻልኩም እና አንዳንድ ክርስቲያን ወገኖቻችን ለምንድነው እቺ ልጅን አሳልፋችሁ መስጠዋት ለፖሊስ ምታስረክቧት? ብዙ የተለያየ ጽሑፍ ተጽፏል። ነጃት ክፉ ነገር እንዲያጋጥማት ፈረዳችሁ በቃ አለ። እንደዚህ አይነት ቪዲዮ በጣም ብዙዎቻችሁ ሰርታችኋል፣ ግን ደግሞ ሳራ ካንቺ ይሄንን አልጠብቅ። አንደኛ ማለት ነው አረብ ይሄን ያክል ገዳይ ጅብ አድርጋችሁ የምታዩት ለምን እንደሆነ አይገባኝም። ያላችሁት አረብ ሀገር ነው የምትኖሩት፣ ስንት አመት ሙስሊም አረብ ቤት ነው፣ ግን ደርሳችሁ የሆነ ነገር በተፈጠረ ቁጥር አረብ ገዳይ ነው፣ ሙስሊም ገዳይ ነው። ለምን ታዲያ ሙስሊም ሀገር ቁጭ አላችሁ? ለምን አረብ ቤት ተቀመጣችሁ? ገዳይ ከሆኑ ለምን ተቀመጣችሁ?
እቺ ልጅ የሰደበቹ አንድ ግለሰብ አይደለም ይቅርታ ጠይቃለች በቃ ዝም በሉ ምናምን ተረጋጉ የምትሉት ማለት ነው አላህን ነው የተሳደበቹ እና ረሱል ሰለላሁ ዐለይሂ ወሰለም ነው የተሳደበቹ እኔን ወይ ማንንም ሰው አይደለም ምንድነው ለመግደል ተፈረደባችሁ ምናምን የምትሉት ቆይ ምን ሆናችሁ ነው እናንተ ሲጀመር አይመለከታችሁም እዚህ ውስጥ አትግቡ እናንተ والله ምንም አይመለከታችሁም ሲቀጥል ደሞ ሙስሊሞች ገብታችሁ በእነዚህ ኮሜንት አትስጧቸው በቃ እንደዚህ አይነሱ ካሁን በኋላ ብሎክ በማድረግ ነው ምን ተባበራችሁ የኡነት ማለት ነው ሳራ በጣም ነበር ማከብርሽ ማለት ነው ግን ዛሬ አወረድኩሽ በጣም ካንቺ ማይጠበቅ ነገር ነው ገና ፈረዳችሁባት ማያመን ስም የሚፈርደው ማለት ነው አንድ አላህ ነው ምንደዋን ስራዋ ነው የሚፈርድባት እኛ አይደለንም ስራዋ ተሳደበችው እኮ አንድን ሰው አይደለም ለምን ድብናችንን አላህ ስብሃነ ወተዓላ አረብን እኮ እኛ በአረብኛ የምናወራው እኮ አረብ ቤት ስለተቀመጠች ነው እንጂ እኮ እኛ ብናገኛት እኔ ደፋታለሁ አንገቷን ነው የምቀላት ማለት ነው ነብዩ መሐመድን ክብርና ረመት በሳቸው ላይ ይሁን ከልቤ ወዳቸዋለሁ ለምን መሰላችሁ ወዳቸው እሳቸው የተወለዱት መካ ነው ያደጉት መካ ነው ነገር ግን ስለ መካ ከመጻፋቸው በፊት ስለኛ አገር ቅድም አባቴ ፕሮፌሰር እንዳሉት ኡነተኛይቱ ምድር እንደገና ደግሞ መርቀዋታል ስለዚህ እኛ ኦርቶዶክሳውያን ከሙስሊም ጋር ያለን ግንኙነት የነብዩ ምርቃን ራሱ አበሻውያን ስለሆን ይሄንን በማሰብ እንደ አባቶቻችን በእውነቱ እንኳን የብዙ እምነት አባት የሆኑትን ጠርቶ የኛ መጽሐፍ ምን ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ ይላል እንደገና በሃይማኖት አባትነት ደግሞ የሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ የሃይማኖት የሌላውን የሃይማኖት አባት እንደዛው አክብሩ ይላል ነብዩ መሐመድ ደግሞ ለኛ እሴታችን ናቸው ቀድም እንዳሉ በአለቡ አገር ያበሻ ምድር እንድትታወቅ ስለሰሩልን ለዚህ ውለታ ልንወዳቸው ይገባል የጥንቷን ሙስሊምና ክርስቲያን የሚዋደድባትን ድንቅ የሐበሻ ምድር እግዚአብሔር ይመልስልን ከዚህ በፊት ስራው ምንድነው ምንድነው የምታረገው እቺ ልጅ ብዙ ጊዜ በውስጥ መስመር በጣም ብዙ ሰው ሲመክራት ታይ እንዲህ አይነት ቪዲዮ አትስሪ እንደዚህ እናት አትሳደቢ በጣም ብዙ ምክር ስትመከር አልሰማም ያለች ልጅ ናት እቺ ወንድ ያበላሸች ነው ከተለያዩ ወንዶች ጋር ከአራት ወንዶች ጋር ሆና ቪዲዮ የገባች የቀረጸች ድጋ ይወጣች ተለያየ ቪዲዮ ምትሰራው ምትናገረው ነገር እኔ ቪዲዮን አሰማቸዋለሁ ግን ቪዲዮን በመሃል ምትናገረው ቃላቶችን መቁረጥ አለብኝ ማለት ፒፕ ያረኩ አሰማቸዋለሁ ለምን ትንሽ ይከብዳል በጣም ይከብዳል ስለምታስብ ሶስት አራት ወንዶችን እየጋበዘች ለሴክስ ካንዲ ክላስ ተዘግታ ሶስት አራት ወንዶች በአንድ ጊዜ ማለት የተፈራረቀን በአንድ ጊዜ እቺ ግንኙነት እያደረጉ አስፍተዋታል አካሏን ሁሉ ነገር ስፍት ታደርጋለች ምትናገረው ነገር አጣቀም ለቃል ሁሉ ነገር ለቋም በቃ ሰውነቷ ቀብድ ያለች እቺ አምሯ ተከራይል ተሳቆርጣለች ተሳቆርጣ ሰው አጣቁ አላማውን ያሰው አጣቁ አሲዟትና ኢትዮጵያ ሄዳ ታከማትሻል ስለዚህ ከነጂ መልካም ነገር ተበቀሽ ታቃላችሁ ከዚህ በፊት ይሄን ማስባችሁ ከሆነ ነጂ ሳቁና ገናጅ ተባተሞች ማለት ነው እኔ ይሄንም እንደምትልግጣኛ ነበር ስለዚህ ሁሉ ነገር አስፍተውታል والله لازم ነው ማለት ቀል ያይደለም ቱፈለ ባባሬ እና ማ ማለት ነው እሺ ማለቴ ባሌ ትልቅ የነበረና ፍታኛልኩት ሳዳሪ ምስክሬ ነው እኔም ደግሞ ካለው የባሳላ ሀገር አትልቀ ካለ ሀገሬ ሰው እያንዳንዲሽ በእኔ ለምደሻል በእኔ ለምደሻል ነጁ ሀገር እንዴት አባሽ አትቆጥሪበት እና ተሳስተሻል ማለቴ ይቅርታ አርጉልኝ ውድ ተመልካቾቼ በጣም ይቅርታ አርጉልኝ እኔ ብዙ አሁን ክርስቲያን ወገኖቻችን ለምንድነው አሳዩን ሴት ልጆች አሉን ሊበላሹብን አንፈልግም ይወጣች ሚዲያ ላይ እንደዛ አይነት ቪዲዮ ሰራ የኛም ልጆቻችን ነገ እንደሷ ይበላሻሉ ስለዚህ እንደዛ አይነት ሰዎች የሚሰሩትን ቪዲዮ እንደዛ አይነት ቃል የሚናገሩት ከሚዲያ ላይ መጥፋት አለባቸው ሰላም አለይኩም አንዳንድ ክርስቲያኖች ለልጅት አዘናችሁ መስላችሁ እስልምና ለመውጋት የምትሄዱበትና ከሄድ ግልጽ ነው ብትቆጠቡ የተሻለ ይመስለኛል ምክንያቱም ይሄ የሃይማኖት ጉዳይ ስለሆነ ማለት ነው እናንተ ጨካኝ እስልምናችሁ ጭካኔ ነው የሚያስተምራችሁ አላረቦች አሳልፋችሁ ተጣላችሁ እንደምትገደል ያወቃችሁ ለምትሉት ለሰደበችው ስድብ ተገቢውን የሆነ ቅጣት ማግኘት አለባት በቃ እውነታው ያ ነው አሳልፎ መስጠት ደግሞ በዛ ደረጃ ከመጣችሁ እግዚአብሔር እንደናንተ አመለካከት
የገዛ ልጁን ለሰው ልጆች አሳልፎ የሰጠው ለምንድን ነው? እንደሚገሉት ይያወቀ አይደል እንደ ኢየሱስን አሳልፎ የሰጠው? ኢየሱስ ለሰው ልጆች ሲመጣ እንደሚገደል እንደሚሰቅሉት እንደሚገርፉት ያውቅ ነበር። አሳልፎ ሰጠ። ለምንድን ነው ራሱ ፍርዱን ያልሰጠው? ለምንድን ነው ፍርዱን መስጠት ያልቻለው? እንደናንተ አሳሰብ። አይ አሳልፎ የሰጠው ፍቅሩን ለመግለጽ ነው። እኛም የረሱል ሰለላሁ ዐለይሂ ወሰለም ፍቅር ያአላህ ሱብሃነሁ ወተዓላ ፍቅር ለመግለጽ አሳልፈን ሰጣታለን። እንግዲህ ክርስቲያን ወገኖቻችን ይቅርታ፣ አንዳንድ እህት ወንድሞቻችን ወይ ሊሳደቡ ይችላሉ። ስለዚህ በዚህም ጉዳይ ላይ ብዙም ገብታችሁ እናንተን ባትከራከሩ መልካም ነው ብዬ አስባለሁ። ጥሩ ነገር መጻፍ ጥሩ ነው፣ አንሳደብ። እኛ ለዚች ልጅ አጥፍታለች፣ ባጠፋችሁ ምክንያት ወተሽ ይቅርታ ጠይቅ ተባለች አላለችም። ስለዚህ እንደ ማንም ጥፋተኛ ባጠፋችሁ ጥፋት ትቀጣለች። ኢትዮጵያ ብትሆን ኖሮ እኮ እንደዚህ አትደረግም፣ ኢትዮጵያ ብትሆን እንደዚህ አትሆንም ምናምን ለምትሉ ኢትዮጵያ ውስጥ ልክ እንደዚህ የተከሰተ ነገር አለ። አዳምጡት። ሃይማኖትን ተከትሎ ኢትዮጵያ ብትሆን ምን ትደረግ ነበር? ኢትዮጵያ ውስጥ እኮ ህግ አለ አይደል እንዴ? በህግ ነበራ የምትቀጣው። በነገራችን ላይ የኢትዮጵያ ህግም ቀለል አድርጎ የሚለቅ ነገር መስሏችሁ ይሆናል። ላ አይደለም። የሆነ ትዝ ይለኛል አንድ ጓደኛችን ከሆነ ሰው ጋር ቆሞ ሳለ ያ ሰው አዛን እየተሰማ ነው። ልጁ የክርስትና እምነት ተከታይ ነው። ስፖርት ቦታ ነበርን፣ ካራቴ የምንሰራበት ቦታ ማለት ነው። ልጁ የብረት ቤት ባለቤት ነበር። አዛን ሲባል አዛኑን ተከትሎ የሆነ የሚያስጠላ ድምፅ አውጥቶ አዛኑን ማስመሰል ፈለገ፣ ማለት የቀለደበት ማለት ነው። ያንን ሲሰማ ይህ ጓደኛችን ተቆጥቶ ምን ለማለት ፈለገ ነው ምናምን ሲል ግብግብ ተፈጠረ፣ ተመታ። ይሄኛው ብረት ቤት የሚሰራው ልጅ ማለት ነው። ከዚያ በኋላ ሁለቱ ተያይዘው ፍርድ ፊት ቀረቡ። ፍርድ ፊት ከቀረቡ በኋላ እስር የተፈረደበት የተመታው ልጅ ላይ ነበር። ምክንያቱም ሃይማኖት ላይ ስለቀለደ ነው ያልኳችሁ። የሃይማኖትን ትላልቅ ፊገሮች ስለ እና ይኸውላችሁ፣ አንዳንዴም እንደዚህ አይነት ነገር ይከሰታል ማለት ነው። እሷ ያለችው አረብ ሀገር ነው። ስለዚህ የሀገሩን ህግ አክብራ መኖር አለባት። እንግዲህ እዛ ሀገር ከሄደች እንደማንም ሰርታ ሀገራውን መለስ ይሻላታል እንጂ እንደዚህ አይነት ቪዲዮ የወጣች የሰራች ብልግና መጨማለቅ አያስፈልግም፣ አይመስለኝም። ስለዚህ ይሄን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ። በሚቀጥለው ቪዲዮ እስከምንገኝ ውድ ተመልካቾቼ በጣም እጅግ አርግቼ አመሰግናችኋለሁ ለምታደርጉልኝ ድጋፍ። ሹክረን፣ ታንክ ዩ ቬሪ ማች። ላያሽኩር ናስ ላያሽኩር አላህ። ሰውን ማያመሰግን አላህን አያመሰግንም። ስለዚህ ሼር ለምታደርጉ ከኛ ከጎኔ ለምትሆኑ እጅግ አርግቼ አመሰግናችኋለሁ። ጀዛኩሙላህ።